ሌላው የሜዥር ኦፍ ዲስፐርሽን ነንዬ ቫሪያንስ የምንላቸው ናቸው። ቫሪያንስ የምንላቸው ስታንዳርድ ዲቪዬሽን ቫሪያንስ እና ስታንዳርድ ስኮር ቅድም ያየናቸው እና ኮኤፊሺየንት ኦፍ ቫሪዬሽን እነሱ ናቸው። ሶ ቫሪያንስ ወይም ደግሞ ፖፑሌሽን ቫሪያንስ ስታንዳርድ ዲቪዬሽን ብዙ ጊዜ ዋና የዲስፐርሽን መለኪያ ናቸው። ሪላያብል መለኪያ ናቸው። ምንድነው የሚለኩት ብለን ስንጠይቅ ቫሪያንስ ወይም ደግሞ ስታንዳርድ ዲቪዬሽን ስታንዳርድ ቫሪያንስ በሌላ ስሙ እያንዳንዱ ኤሌመንት ከሚን ቫልዩ ምን ያክል ርቀት ላይ ምን ያክል ዲስታንስ ላይ እንደሚገኝ ነው የሚለኩት። በምሳሌ በጣም በሲምፕል ምሳሌ ልንገርሽና ይሄ ዴታ ሴት አለኝ ብዬ ልነሳ እና ይሄ ዴታ ሴት አለኝ ልበል እና የዚህ ዴታ ሴት ሚኔ ስንት ነው ብዬ ላስብ። ሚኔ ለጊዜው 7 ነው ልበል። ካልኩሌት አላረኩትም። ከ7 ውጪ ሊሆን ይችላል። ለምሳሌ ያክል ነው ማወራልሽ። 7 ነው ብዬ ብነሳ ቫሪያንስ ምንድነው ካልኩሌት የሚያደርገው ወይም ደግሞ የቫሪያንስ ትርጉሙ ምንድነው? እያንዳንዱ ቫሪያብል 4 5 8 እና 9 እንዲሁም 7 ከሚኑ አንፃር ከ7 አንፃር ምን ያክል ስኩዌርድ ዲስታንስ ላይ ነው የሚገኙት የሚለውን ይነግረኛል። ለምሳሌ 7 ከ7 አንፃር 0 ነው። ስለዚህ 0 ስኩዌር ስንት ይሆናል? 0 ይሆናል ፕላስ 4 ከ7 ምን ያክል ርቀት ላይ ይገኛል? 3 አይደል? 3ን ከዛ ስኩዌር አደርጋታለሁ ስንት ትመጣለች? 9 ፕላስ 5ንም እንደዛው ከ7 ምን ያክል ርቀት ላይ ይገኛል? 2 ርቀት ላይ ይገኛል። ስኩዌር ሲሆን 4 እንዲህ ያረኩኝ ስኩዌር ዲፈረንስ ከሚኔ ምን ያክል ርቀት ላይ እንደሚገኙ ቫሪያብሎቼ እንትን ላለው አወጣና ያንን ስኩዌር ዲፈረንስ ላለው የነምበር ቁጥር አካፍለዋለሁ። ለምሳሌ ይሄኛው 15 ሲካፈል ለ5 ነው ልበል። እዚህ ጋር ፐርፌክት ካልኩሌሽን የለም ነንዬ። ከዛ ቫሪያንሴ ስንት ሆነ? 5 ሆነ እንበል። ቫሪያንሴ 5 ሆነ። ሶ ይሄ ምን አይነት ትርጉም ይሰጠኛል? እያንዳንዱ ኤሌመንት ከሚኑ አንፃር የሚርቅበትን ቦታ ወይንም ደግሞ ርቆ የሚገኝበትን ቦታ ለካ ብባል በምን ያክል ርቀት ላይ ይገኛል? በምን ያክል ስኩዌርድ የሆነ ርቀት ላይ ይገኛል? 5 ስኩዌር ርቀት ላይ ይገኛል ብዬ ፖፑሌሽን ቫሪያንስን አስቀምጣለሁ። ስታንዳርድ ዲቪዬሽን ግን ምንድነው የሚለኝ? ኖ ስኩዌር ማድረግ የለብህም። ስታንዳርድ ዲቪዬሽን ግን ምንድነው የሚለኝ? 5ን ከስኩዌር ሩት ውስጥ አወጣትና ማለት ነው 5ን ከስኩዌር ሩት ውስጥ አወጣትና ላይክ ፖፑሌሽን ቫሪያንሴ እያንዳንዱ ኤሌመንት ከሚኑ በ5 ስኩዌር ርቀት ላይ ነው የሚገኘው ይለኛል። ስታንዳርድ ዲቪዬሽን ደግሞ ምን ይለኛል? ስኩዌር ሩት ኦፍ 5 አረግና እንበል ይሄኛው 1.25 ቢመጣ እያንዳንዱ ርቀት እዚህ ጋር ያሉት ኤሌመንቶች ማለት ነው ከሚኑ አንፃር ብናወዳደራቸው የሚርቁት ወይንም ደግሞ ተርቀው የተቀመጡት በ2.25 ልዩነት ላይ ነው ይለኛል ማለት ነው። ሶ ስታንዳርድ ዲቪዬሽን እና ቫሪያንስ እንደዚህ አይነት ትንታኔ ለመስጠት ነው የሚጠቅሙት። ሪል ዳታ ላይ ሲወሩ ሞር ትርጉም ይሰጣሉ። የማይሆን ምሳሌ ከሆነ እንጃ ግን አሁን በምሳሌ ያየናቸው ስንሄድ ሞር ትርጉም እየሰጡን ይሄዳሉ። ፎርሙላቸው እንዴት ነው? ሁለት አይነት የቫሪያንስ አይነት አለ። ፖፑሌሽን ቫሪያንስ እና ሳምፕል ቫሪያንስ። ቫሪያንስን ካልኩሌት የማደርገው ከፖፑሌሽን ቫልዩ ተነስቼ ከሆነ እያንዳንዱን ቫልዩ ፖፑሌሽን ሚኔን ከእያንዳንዱ ቫልዩ ላይ እቀንስና ሪዛልቱን ስኩዌር አደርገዋለሁ። ከዛ እደምረዋለሁ። ሰሜሽን እደምረውና
በፖፑሌሽን ቁጥሬ አካፍለዋለሁ። ያ ማንን ይሰጠኛል? ፖፑሌሽን ቫሪያንስ ይሰጠኛል። ፖፑሌሽን ቫሪያንስ ምን የሆነ ቫልዩ ነው? ስኩዌርድ የሆነ ቫልዩ ነው። እቺ ሲግማ ኖቴሽን ትባላለች። ሶ ስኩዌርድ የሆነ ቫልዩ ነው። ሶ ቫሪያንስ ወይንም ደግሞ ሲግማ ስኩዌር በዚህ ፎርሙላ ይገኛል ማለት ነው። ፍሪኩዌንሲ ዲስትሪቢዩሽንስ ቢኖረው ምንም አያስጨንቅም። ከኤክስ አይ ከእያንዳንዱ ኤክስ ላይ ፖፑሌሽን ሚኔን ቀንስና ቫልዩን ስኩዌር አደርገዋለሁ። ከዛ በፍሪኩዌንሲ አባዛዋለሁ። እስካሁን ስናደርግ የነበረው እሱን አይደል? የምናገኘውን ነገር በፍሪኩዌንሲ ማባዛት ኦቨር ነምበር ኦፍ ፖፑሌሽን ማንን ይሰጠኛል? ቫሪያንስን ይሰጠኛል። ሪላቲቭሊ እስካሁን ካወራናቸው ፎርሙላዎች ቀላሎቹ ፎርሙላዎች ናቸው ነን። ይሄ ፖፑሌሽን ቫሪያንስ ከሆነ ነው። ሳምፕል ቫሪያንስስ ከሆነ ሳምፕል ቫሪያንስም ከሆነ ቀላል ነው። ምንድነው የማደርገው? ከእያንዳንዱ ቫልዩ ላይ ሳምፕል ሚኔን እቀንሳለሁ። አሁን ይሄንን ይልኝ የፖፑሌሽን ሚን ኖቴሽን ይችናት፣ የሳምፕል ሚን ኖቴሽን ይችናት። ኦኬ ከእያንዳንዱ ኦብዘርቬሽን ላይ ሳምፕል ሚኔን እቀንሳለሁ። ከዛ ስኩዌር አደርገዋለሁ። ዘን በኤን ሳይሆን በፖፑሌሽን ነምበሩ ሳይሆን የማባዛው ከተሰጠኝ የሳምፕል ነምበር -1 አድርጌ ሪዛልቱን ድምሩን አካፍለዋለሁ። ያ ምኑን ይሰጠኛል? ሳምፕል ቫሪያንሱን ይሰጠኛል ማለት ነው። ፍሪኩዌንሲም ካለ ፍሪኩዌንሲውን ወስድና ከእያንዳንዱ ኤክስ ላይ ሚኑን ቀንሼ ስኩዌር ባደረኩት መጠን አባዛዋለሁኝ። ልዩነቶቹን እንደምራለሁኝ። ከዛ በኤን -1 አካፍለዋለሁኝ። ለምንድነው ሳምፕል ቫሪያንስ ስንሰራ በኤን -1 የምናካፍለው? ለምን በኤን አናካፍለውም? ጥያቄ ይመጣል። ለኤን የምናካፍልበት ለኤን -1 የምናካፍልበት አንደኛው ምክንያት እዚህ ጋር ልዩነቶቹን ምን እያደረግናቸው ነው የምንሄደው? ስኩዌር እያደረግናቸው ነው የምንሄደው። ስኩዌር እያደረግናቸው ስንሄድ ትሩ ሜዠርመንት ላይሰጡን ይችላሉ። ሶ እዚህ ጋር ሊኖር የሚችልን ቢያዝ ካውንተር ሪያክት ለማድረግ እዚህ ጋር ከነምበር ኦፍ ሳምፕላችን ላይ 1 እንቀንሳለን። ይሄ እንግዲህ ፎርሙላውን የፈጠረው ሰውዬ የነገረው ሪዝን ነው ያለው ሪዝን ነው። ሶ ይሄ ኤኒዌይስ የሳምፕል እና የፖፑሌሽን ቫሪያንስ የካልኩሌሽን ፎርሙላ የሚሰጠን ፎርሙላ ይሄ ይሆናል ማለት ነው። -1 ለምን እናደርጋለን? ቢያዙን ሪሙቭ ለማድረግ ሪሙቭ አናደርገውም፣ ቢያንስ ሬዲዩስ ለማድረግ በይህን -1 እናከፍላለን። ሳምፕል ቫሪያንስ ከሆነ የምናካፍለው ማለት ነው። ሮ ዴታ ከሆነ የምንሰራው ይሄንን ፎርሙላ ተጠቀሙ ይላል። በጣም ረጅም ፎርሙላ ነው። ይሄንን መጠቀም እንችላለን። ከላይ ያየናቸውንም ሁለቱም መጠቀም እንችላለን። እንደኔ እነዚህን ፎርሙላዎች ከተጠቀምን በቂ ነው። የምንፈልገውን ውጤት ማምጣት እንችላለን ማለት ነው። አሁን ምሳሌ እናምጣና ከዛ በምሳሌ እንዴት እንደሚሰሩ እነዚህ ስቴፖቹ ናቸው። ሶ ስቴፖቹን ከምሳሌው ጋር አንድ ላይ እናያቸዋለን። አሁን እነዚህ ኦብዘርቬሽኖች ተሰጡን፣ ቀላል ኦብዘርቬሽኖች 5 17 12 እና 10 እነዚህ ዴታዎች አሉን ተባለ። ዘን እነዚህ ዴታዎች ተሰጥተውን የነዚህን ዴታ ቫሪያንስ እና ስታንዳርድ ዲቪዬሽን ፈልጉ ተባለ። ቫሪያንስ እና ስታንዳርድ ዲቪዬሽኑን ለመፈለግ ምንድነው የምናደርገው? መጀመሪያ የዚህን ዴታ ምን ማግኘት አለብን? ሚኑን ማግኘት አለብን አይደለ? ስለዚህ ሚኑን እንፈልጋለን። ሚኑን ስንፈልግ እንዴት ነው የምናደርገው? መጀመሪያ እንደምራቸዋለን። 5 ሲደመር 17 22 22 ሲደመር 12 34 ሲደመር 10 44 አይደል? 44 ሲካፈል ለ4 ነምበር ኦፍ ኦብዘርቬሽኖች 4 ስለሆኑ ማለት ነው። 44 ሲካፈል ለ4 ስንት ይሰጣኛል? 11። ስለዚህ ሚኔ ስንት ነው ላለው? ሚኔ 11 ነው ላለው። አሁን ሚኔን አገኘሁኝ፣ ሴንትራል ቴንደንሲን አገኘሁኝ። አሁን ምንድነው የማደርገው? የነዚህን ቫልዩ መጀመሪያ ምንድነው ካልኩሌት የማደርገው? ቫሪያንስ ነው ካልኩሌት የማደርገው። ቫሪያንስ ደግሞ ምንድነው የተሰጠኝ ፎርሙላ?
መጀመሪያ ልብ በይነንዬ እዚህ ጋር ሳምፕል ዴታ ነው የሚለው ፖፑሌሽን ዴታ ነው የሚለው። ሳምፕል ዴታ ከሆነ የምጠቀመው ፎርሙላ ትንሽ ለየት ይላል። ፖፑሌሽን ከሆነ የምጠቀመው ፎርሙላ ለየት ይላል። ለጊዜው ሳምፕል ዴታ ነው የተሰጠኝ። ኦኬ ሳምፕል ከሆነ የትኛውን ፎርሙላ ነው የምጠቀመው? ይሄኛውን ፎርሙላ ነው የምጠቀመው። ከእያንዳንዱ ኦብዘርቬሽን ላይ ሚኔን እቀንስና ሪዛልቱን ስኩዌር አደርገዋለሁ። ከዛ ደምረዋለሁ። ፋይናሊ የማገኘውን የድምር ውጤት በተሰጠኝ የሳምፕል ሳይዝ -1 አካፍለዋለሁ። ያ ማንን ይሰጠኛል? ሳምፕል ቫሪያንስን ይሰጠኛል። አሁን እዚህ ጋር 11 ሚኔ ነው። ስለዚህ ከእያንዳንዱ ኦብዘርቬሽን ላይ ማንን እቀንሳለሁ? የሚን ቫልዩን እቀንሳለሁ ማለት ነው። እዚህ ጋር እየሰራናቸው እንሂድ። እሺ ኤክስ አለኝ። እሺ የኤክስ ቫልዩ ስንት ነው? 5 10 12 17 5 10 12 17 ነው የኤክስ ቫልዩ። ከዛ ሚኔ ስንት ነው ተባለኝ። ሚን የተሰጠኝ ሚን እኩል ይሆናል 11 ነው። ሶ ምንድነው የማደርገው? ሚኔ ስንት ነው? 11 ነው። እዚህ ጋር ለብቻው ልጻፈው ለመደመር እንዲመቸኝ በኋላ። ከዛ ምንድነው የማደርገው? ከኤክስ ላይ ማንን እቀንሳለሁ? ሚኔን እቀንሳለሁ። ይሄ ማለት ምን ማለት ነው? ከአምስት ላይ እዚህ ጋር እኩል ይሆናል ልበል። ከአምስት ላይ ማንን እቀንሳለሁ? ሚን ቫልዩን እቀንሳለሁ። ሶሪ እኩል ይሆናል ከአምስት ላይ ሲቀነስ ሚኔን እቀንሳለሁ። ስንት ይሰጠኛል? -6። እዚህ ጋም ተመሳሳይ ስራ እሰራለሁ። ተመሳሳይ ስራ ስሰራ ከ10 ላይ ሲቀነስ 11ን እቀንሳለሁ -1። እዚህ ጋም እመጣለሁ ከ12 ላይ ሲቀነስ ኢን እቀንሳለሁ ከዛ 11። እዚህ ጋም እመጣለሁ ከ17 ላይ ከኤክስ ላይ ሚኔን እቀንሳለሁ። ሚኔ ስንት ነው? 11። ስንት ይሰጠኛል? 6። አሁን እንደዚህ ያደረኩኝ። ከዛ ምንድነው የማደርገው? ይሄንን ያገኘሁትን ውጤት ማን ልበለው? ሲ ብዬ ልጥራው። ከዛ ሲን ምን ኦኬ ያገኘሁትን ውጤት ኤ ብዬ ልጥራው። ኦኬ ከዛ ኤን ምን አደርገዋለሁኝ? ስኩዌር አደርገዋለሁኝ። ኤን ምን አደርገዋለሁኝ? ስኩዌር አደርገዋለሁኝ። ዘን ኤን ስኩዌር ሳደርገው ወይንም ደግሞ ኤን በኤ ሳባዛው ማለት ነው ምን አይነት ውጤት ይሰጠኛል? ከዛ ይሄንን ልስራ። ይሄ ሲባዛ በራሱ ስንት ይሰጣል? 36። ይሄንን ለሁሉም ቫሪያብሎቼ ልስራ። ይሄኛው በራሱ ሲባዛ አንድ፣ ይሄ በራሱ ስኩዌር ሲደረግ አንድ፣ ይሄ በራሱ ስኩዌር ሲደረግ ስንት ይሰጠኛል? 36 ይሰጠኛል። አሁን ይሄንን አገኘሁኝ። ከእያንዳንዱ እያንዳንዱ ቫልዩ ስኩዌር አረኩት። ከዛ መጨረሻ ላይ ምንድነው የማደርገው? ድምር ነው የምሰራው። ከዛ ማንን እደምራለሁ? እነዚህን ሁላ ቫልዩዎች አንድ ላይ እደምራለሁ። ሶ ድምራቸው ስንት መጣ? 74 መጣ። አሁን 74ን አገኘሁኝ። እስካሁን የሰራሁት የትኛውን የፎርሙላ ፓርት ነው? ይሄኛውን የላይኛውን የፎርሙላ ፓርት ነው። አሁን ይሄንን ውጤት በማን ነው የማካፍለው? በኤን ማይነስ 1። ኤን ማይነስ 1 ስንት ነው? ኤን ስንት ነው? 1 2 3 4 ራይት 4 ይሆናል። ኤን 4 ነው። ማይነስ 1 ስንት ይሰጠኛል? 3 ይሰጠኛል ማለት ነው። ስለዚህ ቫሪያንሴን ለማግኘት ምን አደርጋለሁኝ? እዚህ ጋር ይሄኛውን ቁጥር ለ3 አካፍለዋለሁኝ። ስለዚህ ቫሪያንሴ ስንት ይሆናል? 24.66 ይሆናል ማለት ነው። ሶ ቫሪያንሴ ስንት ነው የተሰራው? 24.67። እዚህ ጋር 24.66 አንዷን 6 ራውንድ አፕ ሳደርግ 24.7 ይሰጠኛል ማለት ነው። ይሄ ምን ነው? ቫሪያንሴ ነው ነንዬ። አሁን ስታንዳርድ ዲቪዬሽንን ወይም ስታንዳርድ ዲቪዬሽንህን አምጣ ከተባልኩኝ ምንድን ነው የማደርገው? ስታንዳርድ ዲቪዬሽን ማለት ይሄ ቫልዩ ከስኩዌር ሩት ውስጥ ሲወጣ ማለት ነው። ይሄ ቫልዩ ከስኩዌር ሩት ውስጥ ሲወጣ ማለት
ይሄኛው ቫልዩ ማለት ነው ከስኩዌር ሩት ውስጥ ሲወጣ ማለት ስንት ይሆናል? 4.96 ይሆናል ማለት ነው። ሳጠጋጋው 4.97 ይመጣል ማለት ነው። ስኩዌር ቫሪያንስ ከስኩዌር ሩት ውስጥ ሲወጣ ማንን ይሰጠኛል? ስታንዳርድ ዲቪዬሽን ይሰጠኛል። ወይንም ደግሞ ስታንዳርድ ዲቪዬሽን ስኩዌር ሲደረግ ማንን ይሰጠኛል? ቫሪያንስን ይሰጠኛል። ሶ የቫሪያንስ እና የስታንዳርድ ዲቪዬሽን አንድነታቸው እዛ ጋር ነው። ልክ ቫሪያንስን ሳገኝ አውቶማቲካሊ ስታንዳርድ ዲቪዬሽን ያገኛለሁ። መጀመሪያ የማገኘው ቫሪያንስ ነው፣ ከዛ ስታንዳርድ ዲቪዬሽን ያገኛለሁ። ኤስ ስኩዌር ስታንዳርድ ዲቪዬሽን ስኩዌር ማንን ይሰጠኛል? ቫሪያንስ። ቫሪያንስ ከስኩዌር ሩት ውስጥ ሲወጣ ይሄ ማለት ነው ማንን ይሰጠኛል? ስታንዳርድ ዲቪዬሽን ይሰጠኛል ማለት ነው። ሶ በዛ መሰረት ይሄ እንትን አሰራር ነው፣ የቫሪያንስ እና የስታንዳርድ ዲቪዬሽን አሰራር ነው። እንደዚህ ክላስ የሆነ ዴታ ቢሰጠኝ እንዴት ነው የምሰራው? አሁንም ወደ ኤክሴላችን እንመለስ። እሺ ይሄኛው ዴታ እዚህ ጋር አለኝ። ይሄ ክላሴ እዚህ ጋር አለ፣ ፍሪኩዌንሲም እዚሁ ጋር አለ። 10 7 10 22 15 22 6 3 ይሄ ዴታ ተሰጠኝ። ኦኬ ይሄ ዴታ ከተሰጠኝ በኋላ የዚህን ስታንዳርድ ዲቪዬሽን እና ቫሪያንስ ፈልግ ተባልኩኝ። ቫሪያንስ እና ስታንዳርድ ዲቪዬሽን ፈልግ ተባልኩኝ። እንዴት ነው የምሰራው? መጀመሪያ ሚኑን ማግኘት አለብኝ አይደል? ሚኑን እንዴት ነው የማገኘው? ሚኑን ለማግኘት ምን አደርጋለሁኝ? መጀመሪያ ክላስ ማርኩ መገኘት አለበት አይደለ? ክላስ ማርኩ ምንድነው ተብሏል? ይሄ ሲደመር ይሄ አፐር ሊሚት ሲደመር ሎወር ሊሚት ሲካፈል ለሁለት አይደል? የመጀመሪያው ስንት ነው? አፐር ሊሚት 44 ሎወር ሊሚት አፐር ሊሚት 44 ሎወር ሊሚት 40 ስንት ይሆናል? 84 ሲካፈል ለሁለት ስንት ይሆናል? 42 ይሆናል። ሁለተኛው 45 ሲደመር 49 ሲካፈል ለሁለት። ከጊዜ አንጻር እዚህ ጋር ያሉትን የተሰሩትን ኮፒ እናድርግ። 47 ይሰጣል። ሶስተኛው 52 ይመጣል። ክላስ ማርካቸው 59 ሲደመር 55 ሲካፈል ለሁለት ደግሞ 57 ይመጣል። ይሄኛው 57 ይሄኛው 62 ከዛ 67 72 ይመጣል። 67 72 ይመጣል። ይሄ ምናችን ነው? ክላስ ማርካችን ነው። ኦኬ ክላስ ማርኬን አገኘሁኝ። ክላስ ማርኬን በሌላ ቋንቋ እንደምንድን ነው የምጠቀምበት? እንደ ኤክስ አይ ነው የምጠቀምበት ማለት ነው። ኦኬ ስለዚህ ኤክስ አይን አገኘሁኝ ማለት ነው። ኤክስ አይን ካገኘሁኝ በኋላ ሚኑን ለማግኘት ምን አደርጋለሁኝ? ኤክስ አይን በፍሪኩዌንሲ አባዛለሁኝ አይደል? ፍሪኩዌንሲ ሲባዛ በኤክስ አይ ማለት ነው። ፍሪኩዌንሲ ሲባዛ በኤክስ አይ ስንት ይሰጠኛል? ይሄ ማለት ፍሪኩዌንሲ ሲባዛ በዚህ ማለት ነው። ስንት ይሰጠኛል? 294። ስለዚህ ሁሉንም እንደዛ አደርጋለሁ። ይሄ ሲባዛ በዚህ ስንት ይሰጠኛል? 470 አባዛሁኝ። ከዛ ካባዛሁኝ በኋላ ምን አደርገዋለሁ? ይሄኛውን እደምረዋለሁ። ይሄኛውን ስደምረው ሳም ፈንክሽን ውስጥ አስገብቼ እነዚህን ስደምራቸው ስንት ይሰጡኛል? 4053 አገኛለሁ። ፍሪኩዌንሲስ ላይ ያለኝ ድምር ስንት ነው? ፍሪኩዌንሲ አጠቃላይ የፍሪኩዌንሲ ድምር ስንት ነው? ፍሪኩዌንሲ 74 ነው። ሶ ሚኔን ለማግኘት ይሄኛውን ለማን አካፍለዋለሁኝ? ለፍሪኩዌንሲ ጠቅላላ
ድምር ስንት ይሰጠኛል? 54.77 ይሄንን ሳጠጋጋው ስንት ይሆናል? 55 ስለዚህ እንደ ሚን ስንትን ተጠቀመ? 55ን ተጠቀመ ማለት ነው። አሁን ይሄን አገኘሁኝ። ይሄን ካገኘሁኝ በኋላ ሚኔን ካገኘሁኝ በኋላ ወዴት ነው የሚሄደው? ስታንዳርድ ዲቪዬሽን እና ቫሪያንስ ካልኩሌት ወደ ማድረግ። ስታንዳርድ ዲቪዬሽን እና ቫሪያንስ ካልኩሌት ሳደርግ ፍሪኩዌንሲ ባለበት ዴታ የምጠቀመው ፎርሙላ የትኛውን ነው? ይሄኛውን። ከእያንዳንዱ ኤክስ ላይ ሚኔን ቀንሳለሁ፣ ሪዛልቱን ስኩዌር አደርገዋለሁ፣ ከዛ በፍሪኩዌንሲ አባዘዋለሁ። ያንን ካገኘው በኋላ በኤን ማይነስ ዋን አካፍለዋለሁኝ ማለት ነው። ኦኬ ሶ በዛ መሰረት እሄዳለሁኝ። እሺ ኤክሴል ላይ ልመለስ። አሁን መጀመሪያ የማደርገው ምንድነው? ከኤክሴ ላይ ከእያንዳንዱ ኤክስ አይ ላይ ማንን እቀንሳለሁ? ሚን ቫልዩን እቀንሳለሁኝ። ሳምፕል ሚኔ ስንት ናት? 25 ናት፣ 55 ናት ተብሏል። ስለዚህ እዚህ ጋር መጣና ከእያንዳንዱ ቫልዩ በዚህ ጊዜ በዲስትሪቢዩሽን ጊዜ እንደ ኤክስ አይ የምንጠቀመው ማንን ነው? ክላስ ማርካችንን አይደል? ሲቀነስ ስንት ይሆናል? 55 እኩል ይሆናል ማይነስ 13 ይሰጠኛል። ከዛ አሁን ይሄንን ለሁሉም እሰራለሁኝ። ይሄም ከዚህ ላይ ከ47 ላይ 55 እቀንሳለሁ፣ ከ52 ላይ 55 ሚኔን እቀንሳለሁኝ። እነዚህን ውጤቶች አገኘው ማለት ነው። እነዚህን ውጤቶች ምን ብዬ ልጥራቸው? ቢ ልበላቸው። ኦኬ ቢ አልኳቸው። እነዚህን በአጠቃላይ አሁን እዚህ ጋር መጣና ቢን ምን አደርገዋለሁ? ስኩዌር አደርገዋለሁ፣ ወይንም ደግሞ ቢ ሲባዛ ለቢ ማለት ነው። ከዛ እዚህ ጋር መጣና ይሄንን በማን አባዛዋለሁኝ? በራሱ አባዛዋለሁኝ። ስኩዌር አረኩት። ስኩዌር ሳደርገው ማንን ሰጠኝ? 169 ሰጠኝ። አሁን ለሁሉም እሰራለሁኝ። ከዛ እያንዳንዱ ምን አደረኩት? ስኩዌር አደረኩት። አሁን የትኛውን የፎርሙላ ፓርት እየሰራሁኝ ነው? ይችን ሰራሁኝ። ከፍሪኩዌንሲው ጋር ገና አላባዛውም። ይችን ይሄንን ሰራሁኝ። አሁን በፍሪኩዌንሲው አባዛዋለሁኝ። በፍሪኩዌንሲው ሳባዛው ይሄኛውን የዚህን ሪዛልት ምን ልበለው? ዲ ብለው። ከዛ አሁን ዲ ሲባዛ በፍሪኩዌንሲ ምን ይሰጠኛል? ይሄ እኩል ይሆናል ይሄ ሲባዛ ፍሪኩዌንሲ ስንት ነው? 7 ስንት ይሰጠኛል? 1183። አሁን ይሄንን ለሁሉም እሰራለሁ ማለት ነው። ለሁሉም ሲሰራ ይሄ ሲባዛ በፍሪኩዌንሲ ይሄ ስኩዌር ያረኩት ቫልዩ ሲባዛ በፍሪኩዌንሲ እንደዚህ ሰጠኝ። አሁን ጨረስኩኝ። ከዚህ በኋላ ምንድን ነው የሚጠበቅብኝ? ሰሜሽን። ሶ የዚህን ሰም ስራልኝ፣ ሰም የዚህን እሰራለሁኝ። ስለዚህ ቶታል ስንት ሆነ? 4111 ሆነ። 4000 እዚህ ጋር 4400 ነው የመጣው። እዚህ ጋር ኤክሴሉ እያንዳንዷን እንትን ይወስዳል። ነጥብ ቤት ላይ አያጠጋጋም። ሶ ይሄን ያህል መጣ። ችግር የለም፣ እሱ አያጣላንም። ዘን አሁን ይሄንን ምንድን ነው የማደርገው? በተሰጠኝ የሳምፕል መጠን አካፍለዋለሁ። የሳምፕል መጠን በፍሪኩዌንሲ ዲስትሪቢዩሽን ማን ነው? ሰም ኦፍ ፍሪኩዌንሲ ነው የሚሆነው። ኤን ስንት ነው? ኤን በዚህ ጊዜ ስንት ነው? 74 ይሆናል ማለት ነው። 74 ይሆናል። ሶ ኤን ማይነስ 1 ማለት ምን ማለት ይሆናል? 74 ማይነስ 1 ይሆናል ማለት ነው። ስለዚህ ያ ማንን ይሰጣል? 73ን ይሰጠኛል ማለት ነው። 73ን ይሰጠኛል። 73ን ካገኘሁኝ በኋላ የተሰጠኝን ቶታል ውጤት ወይም ደግሞ ያገኘሁትን ቶታል ውጤት በተሰጠኝ ነምበር ኦፍ ፍሪኩዌንሲ አካፍለዋለሁኝ። ሶ በፍሪኩዌንሲ ዲስትሪቢዩሽን ጊዜ ነንዬ ኤን ማይነስ ዋንንም በቶታል ፍሪኩዌንሲው ነው የምንወስደው። ስለዚህ ኢግኖር እዚህ ጋር ያልኩትን ኮሜንት ለጊዜው በቃ እርሹ። አስተማሪው ባስተማረው መንገድ እንሄድ።
በ74 በራሱ እናካፍለዋለን በነምበር ኦፍ ፍሪኩዌንሲ ማለት ነው። ከዛ የምናገኘው ውጤት ምናችን ይሆናል? ይሄ ቫሪያንሳችን ይሆናል ወይንም ደግሞ ኤስ ስኩዌራችን ይሆናል። ይሄንን ውጤት ከዛ ከስኩዌር ሩት ኦፍ ሳወጣው 7.71 ይሄ ደግሞ ምን ይሆናል? ስታንዳርድ ዲቪዬሽን ይሆናል ማለት ነው። ሶ ስታንዳርድ ዲቪዬሽን እና ቫሪያንስ ለኮንቲኒየስ ዴታ ሲሰራ ለግሩፕድ ዴታ እንዲህ ነው የሚሰራው። አሁን እዚህ ጋር ዋና ላሳይሽ የፈለኩት ነገር ምንድነው? እነዚህ ፎርሙላዎች እንደዚህ ሲጻፉ ማለት ነው እንኳን ለመስራት ለማየት ይዘገንናሉ፣ ብዙ ይመስላሉ። ግን ቀጥታ በምንድነው ስታቲስቲክስ በምንድነው የሚሰራው? በቴብል ቀጥታ ምን ውስጥ ከቻቸዋለሽ? ቴብል ውስጥ ከቻቸውና እያንዳንዱን ኤሌመንት ለየብቻቸው ትሰሪያቸዋለሽ። ኤክስን ከኤክስ አይ ላይ ሚኑን ቀንስ ሲል እዚህ ጋር ለብቻው ቅንስ እዚህኛው ጋር ማለት ነው። ከዛ ስኩዌር አድርጋቸው ሲል ስኩዌር ታረጋቸዋለሽ እዚህ ጋር ማለት ነው። እዚህ ጋር ቀንሻቸው እዚህ ጋር ስኩዌር ታረጋቸዋለሽ። ከዛ እዚህ ጋር ትመጭና በፍሪኩዌንሲያቸው ታባዣቸዋለሽ ማለት ነው። እዚህ ጋር ሚኑን ለመስራት ለብቻው የተጠቀምንበት ቦታ ነው። ሶ በእንዲህ በቴብል ስትሰሪው ምን ይሆናል? ቀላል ይሆናል ማለት ነው። ፈተና ላይም አሁን አንደኛ እንደዚህ የተንዛዛ ነገር አይመጣም፣ ግን ቢመጣም በቴብል ጊዜው እስከ በቃሽ ድረስ ትሞክሪያለሽ። ካልኩሌተር እንዳትረሺ ነን። ኦኬ ሶ ስታንዳርድ ዲቪዬሽን ምን ፕሮፐርቲዎች አሉት ብለን እንጠይቅ። ይሄ ስታንዳርድ ዲቪዬሽን ፎርሙላ ነው አይደል? ኤክስ አይ ማይነስ ኤክስ ባር ስኩዌር ኦቨር ኤን ማይነስ 1 ከስኩዌር ሩት ውስጥ ሲወጣ ይሄ ስታንዳርድ ዲቪዬሽን ይሰጠኛል። ኦኬ በኤክስ ባር ፋንታ ከኤክስ ባር ጋር የሚለያይ ሌላ ነምበር ባስገባ እና ይሄንን ስታንዳርድ ዲቪዬሽን እንደ አዲስ ካልኩሌት ባደርግ ኦልዌይስ የኤክስ ባር አማውንት የሚኔን ተጠቅሜ የሚሰራው ስታንዳርድ ዲቪዬሽን አማውንት አዘር ኮንስታንት ነምበር ተጠቅሜ ከምሰራው የስታንዳርድ ዲቪዬሽን አማውንት ያነሰ ይሆናል። ይሄ የመጀመሪያው ፕሮፐርቲ ነው። ሁለተኛው ፕሮፐርቲ አፕሮክሲሜትሊ 68.27 የሚሆነው ዴታችን ከኤክስ ባር ማይነስ ኤስ እና ከኤክስ ባር ፕላስ ኤስ መካከል ላይ ፎል ያደርጋል። ይሄ ማለት ምን ማለት ነው? ለምሳሌ በዚህ ዲስትሪቢዩሽን መሰረት አሁን ይሄን ዲስትሪቢዩሽን እኔ ኤክስ ባራችን 11 ነው። ከዛ ያገኘነው ስታንዳርድ ዲቪዬሽን ደግሞ 4 ነው አይደል? ኦኬ ይሄን ላሳይሽ ነው። እኔ ሚኔ ስንት ነው? ሚኔ 11 ነው እና ስታንዳርድ ዲቪዬሽኔ 4.97 ነው። 4.97 ነው። ከዛ ሚን ፕላስ ስታንዳርድ ዲቪዬሽን ስንት ይሆናል? 11.4.97 15.97 ይሆናል። ሚን ማይነስ ስታንዳርድ ዲቪዬሽን ደግሞ ስንት ይሆናል? ይሄ ከዚህ ላይ ሲቀነስ 7.6.03 ይሆናል ካልተሳሳትኩኝ። አሁን ይሄኛው ፕሮፐርቲ ምንድነው የሚለን? እዚህ ጋር ያለው ፕሮፐርቲ ምንድነው የሚነግረን? 68.27 የሚሆነው ዴታችን ብዙ ጊዜ ከ6.03 እስከ 15.97 ያለው ሬንጅ ውስጥ ይወድቃል ነው የሚለን። አሁን እዚህ ጋር እሱን ዴታ እሱን ፕሩፍ ለማድረግ ሄደን ብናይ 17 12 እና 10 የት ውስጥ ነው የወደቁት? እዚህ ሬንጅ ውስጥ ነው ያሉት። እዚህ ሬንጅ ውስጥ ያልወደቀችው ማናት? 5 ብቻ ናት። እዚህ ውስጥ ከዚህ እስከዚህ መካከል የማትገኘው። ስለዚህ በተወሰነ ደረጃ ይሄኛው ቲዮሪ ይሄኛው ፕሮፐርቲ ትሩ ነው ማለት ነው። በዚህኛውና በዚህኛው መካከል አብዛኛው ዴታችን ይወድቃል የሚለው ማለት ነው። በተመሳሳይ 95.45 የሚሆነው የዴታ ቫልዩዋችን ሚን ማይነስ 2s እና ከሚን ፕላስ 2 ታይምስ ስታንዳርድ ዲቪዬሽን መሀል
ይወድቃል ይላል። ተመሳሳይ አሰራር 99% የሚሆነው ዴታችን ደግሞ ስታንዳርድ ዲቪዬሽንን በሶስት ባባዛውና ያንን ከሚኔ ብቀንስ እና ከሚኔ ብጨምር ማገኘው ሬንጅ መካከል ይወድቃል ይላል። ቅድም በሰራ ነው። ለምሳሌ ይሄንን በሶስት ባባዛው ስንት ይመጣል? ለምሳሌ 13 ነው ብዬ ልውሰድ። 4 ሲባዛ በ3 12 ነጥብ 13 ነው ልበል። ከዛ 13 እና 11 ሲደመር ስንት ነው? ይሄኛው ስንት ነው? 23 ከ11 ሲቀነስ 13 ማይነስ ነው አይደል? ማይነስ 4 ማይነስ 2 ማይነስ 4 እንዲህ ይሆናል። ሶ 99% የሚሆነው ዴታህ ከማይነስ 2 እና ከ23 መካከል ነው ያለው ነው የሚለኝ። ትሩ ነው አይደል? ዴታዬ ስንት ነው? 5 17 22 እና 10 ናቸው። ሁሉም የቱ ጋር ይወድቃሉ? ሁሉም እዚህ ሬንጅ ውስጥ ይወድቃሉ። ስለዚህ እዚህ ጋር የመጀመሪያዎቹ ሶስቱ ቲዮሪዎች ምንድነው የሚነግሩኝ? ስታንዳርድ ዲቪዬሽንን እያባዛሁት በመጣውና ላይክ ሬንጅን ባሰፋሁት ቁጥር ቫሪዬሽኔ ከሚን እያንዳንዱ ዴታዎቼ ከሚኔ የሚኖራቸው ርቀት ምን ይሆናል? ዜሮ ይሆናል። ኦልሞስት ዜሮ ይሆናል። ኦልሞስት ሁሉም በዛ ሬንጅ ውስጥ ፎሎ ያደርጋሉ፣ ይወድቃሉ ማለት ነው። ሶ ከዚህ ምን እናያለን? ስታንዳርድ ዲቪዬሽን ምንድነው የሚለካው? እያንዳንዱ ዴታ ኤሌመንት ከሚናችን ምን ያክል ርቀት ላይ እንደሚገኝ ይለካልናል ማለት ነው። በዚህ ለምሳሌ በዚህኛው ጥያቄ ላይ እያንዳንዱ ዴታ ኤሌመንት በአቬሬጅ ከሚናችን 7.71 ርቀት ላይ ይገኛል። ለምሳሌ 42 47 ርቀታቸውን ያቸው በአቬሬጅ ከ55 የሚርቁት በስንት ነው? በ7.71 ነው በአቬሬጅ። ይሄኛው ለምሳሌ 7 ይርቀዋል። ይሄኛው ነው ይሄኛው 10 ምናምን ይርቀዋል፣ 11 ይርቀዋል ነው 42 52 ወደ 11 12 ነጥብ ይርቀዋል። ይሄኛው ያጠባዋል ያንን ርቀት፣ ይሄኛው 3 ያደርገዋል ያንን ርቀት፣ ይሄኛው 2 ይሄኛው 4። እነዚህን ርቀቶች ግን ሰብስበን ስኩዌር አድርገን ለነምበር ኦፍ ኦብዘርቬሽን ወይም ደግሞ ለነምበር ኦፍ ፍሪኩዌንሲያችን ብናካፍል አቬሬጅ ዲስታንሱ 7.71 ነው። ያንን ትርጉም ይሰጠናል። ኦኬ ሌላኛው ይሄኛውን እንመለስበታለን። ይሄኛውን ቴረም ሌላኛውን ወሳኝ ፕሮፐርቲ ደግሞ ልንገርሽ ነኝ። ስታንዳርድ ዲቪዬሽናችን ለምሳሌ የተሰጠን ዴታ ሴት አለ x1 x2 xn የሚባል እና ስታንዳርድ ዲቪዬሽናቸው ኤስ ነው እንበል። ሶ ስታንዳርድ ዲቪዬሽናቸው ኤስ ነው። አሁን ሶስት የጥያቄ አይነቶች ሊመጡ ይችላሉ። አሁን እያንዳንዱ ኤሌመንት የተወሰነ ቁጥር ተጨመረበት። ለምሳሌ x1 ላይ 5 x2 ላይ 5 x3 ላይ 5 ተጨመረበት። አዲሱ ስታንዳርድ ዲቪዬሽን ስንት ይሆናል የሚባል ጥያቄ ቢመጣ ስታንዳርድ ዲቪዬሽኑ አይለወጥም፣ ራሱ ነው። እያንዳንዱ ቫልዩ ላይ በሚጨመር ጭማሪ ስታንዳርድ ዲቪዬሽን ምን አይሆንም፣ አይቀየርም። ግን እያንዳንዱ ኤሌመንት በተወሰነ ኮንስታንት ቁጥር ከተባዛ ስታንዳርድ ዲቪዬሽን አዲሱ ስታንዳርድ ዲቪዬሽን ምን ይሆናል? የኬ ፖዚቲቭ ቫልዩ በድሮ ስታንዳርድ ዲቪዬሽን ተባዝቶ የሚሰጠኝ ውጤት ይሆናል። እንደዚህስ ቢሆን እያንዳንዱ ኤሌመንት በሆነ ቁጥር ተባዝቶ የሆነ ቁጥር ኤ በኬ ተባዝቶ ኤ ተደመረበት ብባል እና ኬ እና ኤ ኮንስታንት ቁጥሮች ቢሆኑ ስለተደመረ ስታንዳርድ ዲቪዬሽን አይቀየርም። ኬ ስለተባዛበት ግን ይቀየራል። ስለዚህ የኬ አብሶሉት ቫልዩ ወይንም ደግሞ አንሳይንድ የሆነው የኬ ሪዛልት በድሮ ስታንዳርድ ዲቪዬሽን ተባዝቶ የማገኘው ውጤት አዲሱ ስታንዳርድ ዲቪዬሽን ይሆናል። ይሄን ምልሽ ባለፈው የሰጣችሁ ጥያቄ ላይ እንደዚህ አይነት ጥያቄዎች ስላሉ ነው እነዚህም ያወራዎች ነን። አሁን እነዚህ ምሳሌዎች
ቅድም ተመሳሳይ ጥያቄ ለሚን ሰርተን ነበር አይደል? የሚንም ፕሮፐርቲ ስናወራ እዚህ ጋር ደግሞ የስታንዳርድ ዲቪዬሽን በተወሰነ ዴታ ሴት ላይ ያ ዴታ ሴታችን x1 x2 እያለ የሚቀጥል ዴታ ሴት ነው። ሚናችሁ 12 ነው። ስታንዳርድ ዲቪዬሽናችሁ ደግሞ 3 ነው ተባለ። እዚሁ ዴታ ሴት ላይ አዲስ የሚጨመሩ ዴታ ሴቶችን በዚህ ፎርሙላ መሰረት ብታገኙ ያ ማለት 2 times xi minus 0.5 ቢሆን አዲሱ ስታንዳርድ ዲቪዬሽን 3 ስንት ይሆናል ይላል። ስንት ይሆናል ብለን ስንጠይቅ አሁን ይሄን ፎርሙላውን እናያለን። ፎርሙላው ያለውን ስታንዳርድ ዲቪዬሽን ለሁለት አባስተን 0.5 እንድንደምርበት ነው ወይ አሚን እንድንቀንስበት ነው የሚነግረን። ሚን ቢሆን ኖሮ እንደዛ እንሰራ ነበር። ስታንዳርድ ዲቪዬሽን ግን ስለተደመረና ስለተቀነሰ የድሮ ስታንዳርድ ዲቪዬሽን አይቀየርም። ስለዚህ ምን አደርጋለሁ? ሁለትን ወስዳለሁ። ሁለት ምንድናት? በዚህ ኬዝ ኮንስታንት ነምበር ናት። ሁለትን ወስድና በድሮ ስታንዳርድ ዲቪዬሽን ምን አደርጋለሁ? አባዛታለሁ። ሁለት ማይነስ ቱስ ብትሆን ኖሮ ማይነስ ቱን ከአብሶሉት ቫልዩ ውስጥ ስለማውጣት ስቲል ፖዚቲቭ ቱ ነበር የምትሆነው። ከዛ በድሮ ስታንዳርድ ዲቪዬሽን በ3 አባዛታለሁ። 2 times 3 6 ይሆናል። ሶ አዲሱ ስታንዳርድ ዲቪዬሽን ስንት ይሆናል? 6 ይሆናል ማለት ነው። 6 ይሆናል። ኦኬ ሁለተኛ ጥያቄ the mean and standard deviation of a set of numbers are 500 እና 10 ነው። ሚናችን 500 እና ስታንዳርድ ዲቪዬሽናችን 10 ነው ተባለን። ዘን እያንዳንዱ ኤሌመንት ላይ 10 ቢደመርበት አዲሱ ቫሪያንስ እና አዲሱ ስታንዳርድ ዲቪዬሽን ስንት ይሆናል? በዚህኛው ቴረም መሰረት ምን አይልም? አይቀየርም። ስታንዳርድ ዲቪዬሽን ቁጥር ስለተደመረ አይቀየርም። ስለዚህ ምን እንላለን? they will remain the same እንላለን። if each numbers in the set are multiplied by -5 then what will be the variance and standard deviation of the new set? እያንዳንዱስ ቁጥር በ-5 ቢባዛ ኦኬ ያኔ ምን ይቀየራል? ስታንዳርድ ዲቪዬሽን ይቀየራል። ስለዚህ ምን አደርጋለሁኝ? absolute value of -5 times የድሮ value of standard deviation which is 10 ይሄ ኒው ስታንዳርድ ዲቪዬሽን ይሰጠኛል እላለሁ። ኒው ኤስዲን እዚህ ጋር አገኛለሁ። አብሶሉት -5 ከአብሶሉት ቫልዩ ውስጥ ሲወጣ ስንት ነው? 5 ሳይኑን ያጣል አላለም ቅድም? ሲባዛ በ10 ስንት ይሰጣል? ይሄ 50 ይሰጣል። ስለዚህ አዲሱ ስታንዳርድ ዲቪዬሽን ስንት ይሆናል? 50 ይመጣል ማለት ነው። ስለዚህ ይሄ አንድ የጥያቄ አይነት ይሆናል። ሌላው ኮኤፊሺየንት ኦፍ ቫሪያንስ። ኮኤፊሺየንት ኦፍ ቫሪያንስ ምን ማለት ነው? ስታንዳርድ ዲቪዬሽን ኦቨር ሚን ማለታችን ነው። ኤስ ኦቨር ሚን ምን ይሰጠኛል? ኮኤፊሺየንት ኦፍ ቫሪያንስ ይሰጠኛል። በመቶ ካባዛውት ኢን ተርምስ ኦፍ ፐርሰንት ያንን ነገር እገልጸዋለሁ። በምሳሌ እንየው። አሁን ከዚህ በኋላ የምናያቸው ሁለት እንትኖች ሪል ታይም ላይ በደንብ እንጠቀማቸዋለን። ለምሳሌ የሁለት መስሪያ ቤት ፊርሞችን እንውሰድ። የሁለት መስሪያ ቤት የደሞዝ ስኬሎችን እንውሰድ። የመጀመሪያው ፈርም ኤ የመጀመሪያው መስሪያ ቤት ሚን ደሞዝ ለሰራተኞቹ የሚከፍለው 52 ነው። የደሞዙ ሚዲያን 50 ነው። ሁለተኛው ደግሞ 47 እና 45 አለው ሚን እና ሚዲያኑ። ቫሪያንስ የዌጁ ቫሪያንስ ለመጀመሪያው ካምፓኒ 100 ነው። ለሁለተኛው ካምፓኒ 121 ነው። ዘን ጥያቄው ምንድነው የሚሆነው? ከኤ እና ከቢ ግሬተር ቫሪያቢሊቲ ያለው ወይንም ደግሞ በጣም ልዩነት ያለው ደሞዝ የሚከፍለው የትኛው ካምፓኒ ነው የሚል ጥያቄ መጣ። በጣም ቫሪያቢሊቲ ያለው የትኛው ነው ተብለን ስንጠየቅ የቫሪያቢሊቲ ልዩነት በሁለት ዴታ ሴቶች መካከል ለማወዳደር ምን እንጠቀማለን? ኮኤፊሺየንት ኦፍ ቫሪያንስን እንጠቀማለን። ቅድም መጀመሪያ ያልኩሽን ነገር እኔ አስታውሹ። ልክ ይሄኛውን ቻፕተር ስንጀምር ማለት ነው
ሜዠር ኦፍ ዲስፐርሽንስ በሁለት ይከፈላሉ፣ አብሶሉት እና ሪላቲቭ። አብሶሉት የተሰጠንን ሜዠርመንት ወይንም ደግሞ የተሰጠንን ዴታ በአንድ ሜዠር ኦፍ ዲስፐርሽን ስንለካው ነው። ለምሳሌ ስታንዳርድ የተሰጠንን ዴታ ስታንዳርድ ዲቪዬሽኑ ስንት ነው ብዬ ስለካ ያ አብሶሉት ሜዠር ነው። ያንን የዛ ዴታን ስታንዳርድ ዲቪዬሽን እያወጣሁኝ ነው። በሌላ አነጋገር ያ ዴታ እርስ በርስ ከሚኑ ምን ያክል እንደሚርቁ እዛ ዴታ ሴት ውስጥ ያሉ ቫልዩዎች ምን ያክል ከሚኑ እንደሚርቁ እያወራሁኝ ነው። ሪላቲቭ ሜዠር ኦፍ ዲስፐርሽን ግን ከሆነ የምጠቀመው በአንድ ሴንተር ኦፍ ዲስፐርሽን ወይም ደግሞ በአንድ ሴንትራል ቴንደንሲ ቤዝነት መሰረትነት ሁለት ዴታ ሴቶችን ነው ማወዳድረው ወይም ደግሞ ኢንተርምስ ኦፍ ሬሽዮ ወይም ደግሞ ኢንተርምስ ኦፍ ፐርሰንቴጅ የምገልጸው። ሶ ደ ሴም ቲንግ እዚህ ጋር ብንመጣ ማለት ነው ኮኤፊሽንት ኦፍ ቫሪያንስ ያለኝን ስታንዳርድ ዲቪዬሽን በምን ገልጸዋለሁ? በኢንተርምስ ኦፍ ሚን በአንድ ሴንትራል ቴንደንሲ ገልጬ አስቀምጠዋለሁ። ሶ ይሄ ኮኤፊሽንት ኦፍ ቫሪያንስ ይሰጠኛል ማለት ነው። ዘን ቫሪያቢሊቲ ተጠየቅኩኝ። ቫሪያቢሊቲ ስጠየቅ ኮኤፊሽንት ኦፍ ቫሪያንስ እሰራለሁ። ኮኤፊሽንት ኦፍ ቫሪያንስ ስሰራ ለምሳሌ የኤን ካምፓኒ እሰራለሁ። የኤ ካምፓኒ ስታንዳርድ ዲቪዬሽኑ ስንት ነው? ቫሪያንስ ተሰጥቶኛል። ይሄ 100 ነው። ሶ 100ን ከስኩዌር ሩት ውስጥ ሳወጣት ስታንዳርድ ዲቪዬሽንን ስንት ትሰጠኛለች? 10። ሶ 10 ሲካፈል ሚኑ ስንት ነው? 52። ሶ ሲባዛ በመቶ 19.5። ሶ ኮቫሪያንሱ የዚህ 19.05 ይሆናል። የካምፓኒ ኤ። የካምፓኒ ቢስ ስታንዳርድ ዲቪዬሽኑ ስንት ነው? አሚን ቫሪያንሱ 121 ነው። 121 ከስኩዌር ሩት ውስጥ ሲወጣ 121 ከስኩዌር ሩት ውስጥ ሲወጣ 11 ይሆናል። 11 ሲካፈል ሚኑ ስንት ነው? 47። በ47 ሲካፈላል ሲባዛ በመቶ 23% ይሆናል ማለት ነው። ቫሪያቢሊቲው ኢንተርምስ ኦፍ ፐርሰንቴጅ ሲገለጽ የመጀመሪያው 19 ነው፣ የሁለተኛው ደግሞ 23 ነው። ስለዚህ ሞር ልዩነት ያለው የትኛው ካምፓኒ ላይ ነው? ካምፓኒ ቢ ላይ ነው ማለት ነው። በሌላ ቋንቋ ካምፓኒ ኤ የሚከፍለው የሰራተኞች ደሞዝ እርስ በርስ ቢወዳደር የሰራተኞቹ ደሞዝ ብዙም ልዩነት የለውም ከካምፓኒ ቢ አንጻር። የካምፓኒ ቢ ግን ከፍተኛ ልዩነት አለው። ምክንያቱም ቫሪያንሱ ስንት ነው? 121 ነው። ከሚኑ እያንዳንዱ ደሞዝ በአቬሬጅ የሚርቅበትን ዲስታንስ ስናየው 121 ነው። ይሄ ቁጥር ነው የሰቀለው ማለት ነው። ከፍተኛ ደሞዝ ግን የሚከፍለው የትኛው ነው ብንል ሪላቲቭሊ ካምፓኒ ኤ ይሆናል። 52 ብር ይከፍላል። ካምፓኒ ቢ ደግሞ 47 ብር ይከፍላል። በጣም በሰራተኞች መካከል ልዩነት ያለበት በደሞዝ ልዩነት ያለበት ካምፓኒ የትኛው ነው? ካምፓኒ ቢ ነው። ሶ ቫሪያቢሊቲ አውጡ ከተባለም ማንን ነው የምናወጣው? ማንን ነው የምናሰላው? ኮኤፊሽንት ኦፍ ቫሪዬሽንን ነው የምናሰላው ማለት ነው። እሺ እዚህ ጋር ሌላ ዴታ ተሰጠን። እነዚህን ሶስት ሲቲዎች ተሰጡን። ሶስት ሲቲዎች ሲቲ 1 ሲቲ 2 እና ሲቲ 3። ሶ እነዚህ ሲቲዎች ተሰጡንና የእነዚህን ሲቲዎች ከነዚህ ሲቲዎች ውስጥ ኮንሲስተንት ቴምፕሬቸር ያለው የትኛው ሲቲ ነው ወይም ደግሞ ወጥ ቴምፕሬቸር ያለው የትኛው ከተማ ነው የማይዋዥቀው ተብለን ተጠየቅን። ይህን ጥያቄ ለመመለስ ምን ማድረግ አለብን? መጀመሪያ የእያንዳንዱን ሲቲ ምን መስራት አለብን? እሺ ይሄን እንስራው አንድ ላይ። እሺ እያንዳንዱን ሲቲ እንወስዳለን። ከዛ እሺ ከዛ የተሰጠን ዴታ ይሄ ነው። ኦኬ ከዛ ይሄንን ዴታችንን ያዝን። ከዛ ኮኤፊሽንት ኦፍ ቫሪያንስ ለመስራት የእያንዳንዱን ሲቲ ሚን እና ስታንዳርድ ዲቪዬሽን ማወቅ አለብን። አሁን ሚናቸውን እናስብ።
ሲቲ1 ሲቲ2 ሲቲ3 ሚናቸው እንዴት ነው የሚገኘው? ሚናቸው የሚገኘው ይሄንን ቫልዩ እንደምራለን ከዛ ለተሰጠን ቁጥር እናካፍላለን። እሺ ኤክሴል ላይ በወስደው ይቀለናል ካልኩሌሽኑን ለመስራት። ኦኬ እሺ አሁን ሲቲ ላይ ወሰድኩት። አሁን እነዚህ ሲቲ ናቸው ልበል። ኦኬ ከዛ ሲቲ1 ሲቲ2 ሲቲ3 አለኝ። ከዛ የተሰጡኝ ቫልዩዎች ስንት ናቸው? ሲቲ1 ላይ የተሰጠኝ 25 24 23 26 17 ተሰጥቶኛል። ሲቲ2 ላይስ 22 21 ከዛ 24 22 ከዛ 20 ተሰጥቶኛል። የመጨረሻው ላይ 32 27 35 24 28 ተሰጥቶኛል። ይሄ ሮዴታቸው ነው። ኦኬ አሁን ሚናቸውን ለማግኘት እንዴት ነው የምሰራው? ሚናቸው እያንዳንዱን ኦብዘርቬሽን እደምርና በቶታል ነምበር ኦፍ ኦብዘርቬሽን አካፍለዋለሁ። ይሄኛውን እያንዳንዱን ኦብዘርቬሽን ስደምር እነዚህን ሁላ ስደምራቸው ይሄን ያክል ይሰጡኛል። ኦኬ የሲቲ1 የሲቲ2 እና የሲቲ3 ሶ ይሄንን ኦብዘርቬሽን ወስድና ማለት ነው ይሄኛውን ኦብዘርቬሽን ሲካፈል ለ5 ሳደርግ የመጀመሪያው ኦብዘርቬሽን ሚኑ 23 ነው። ሁለተኛው 21 ሶስተኛው 29 ይሆናል ማለት ነው። ሶ እነዚህ ምኖች ናቸው? እነዚህ ሚን ቫልዩዎች ናቸው። ሚን ቫልዩ ሰም ኦቨር ነምበር ኦፍ ኦብዘርቬሽን ነምበር ኦፍ ኦብዘርቬሽን 5 ወደ ጎን ደምሬ በ5 አካፈልኩኝ። አሁን ስታንዳርድ ዲቪዬሽናቸውን ልፈልግ። ኦኬ ስታንዳርድ ዲቪዬሽናቸው ማለት ምን ማለት ነው? ስታንዳርድ ዲቪዬሽናቸው ማለት አሁን የሲቲ1ን ልፈልግ። የሲቲ1 ስታንዳርድ ዲቪዬሽን መጀመሪያ ዴታዎቹ ስንት ናቸው? 25 24 23 26 እና 17 ናቸው። እነዚህ ናቸው የተሰጡኝ ዴታዎች። የስታንዳርድ ዲቪዬሽን ፎርሙላ የተሰጠኝ ለሳምፕል ዴታ የትኛው ነው? ለሳምፕል ዴታ ያለኝ ስታንዳርድ ዲቪዬሽን ፎርሙላ ይሄኛው ነው። ከእያንዳንዱ ኦብዘርቬሽን ላይ ሚን ቀንሳለሁ፣ ስኩዌር አደርገዋለሁ፣ በኤን -1 አካፍለዋለሁኝ። ሶ ከእያንዳንዱ ኦብዘርቬሽን ላይ ከኤክስ አይ ላይ ሲቀነስ ሚን ስንት ይሆናል? ሚኔ ስንት ነው? 23 ነው አይደለ? በሲቲ1 ጊዜ። ስለዚህ ምንድነው የማደርገው? ከዚህ ላይ ሲቀነስ 23 አደርጋለሁ። ስንት ይሰጠኛል? 2። ይሄንን ለሁሉም ቫልዩዎቼ እሰራለሁ ማለት ነው። ከዛ ምን አደርገዋለሁ? እዚህ ጋር ያገኘሁትን ቫልዩ ስኩዌር አደርገዋለሁ። ስለዚህ ይሄ ማለት ምን ማለት ነው? ይሄ ሲባዛ በራሱ ማለት ነው 4 ይሰጠኛል። ከዛ ይሄንን ለሁሉም እሰራለሁ። ለሁሉም ከሰራሁኝ በኋላ መጨረሻ ላይ ምንድነው የማደርገው? የዚህን ውጤት ሰም እሰራለሁ። ኦኬ ሰም እሰራለሁ። ሰም ስሰራ እነዚህን እንዲወስዳለሁ 50 ሆነልኝ። ዘን 50ን ካገኘሁኝ በኋላ 50ን ከዛ ስታንዳርድ ዲቪዬሽኑን ለማግኘት ምንድነው የማደርገው? 50 ሲካፈል እላለሁኝ 50 ሲካፈል ለ23 ማይነስ 1 አደርጋለሁ ማለት ነው። ለኤን -1 አይደል አካፍለው የሚለኝ እንደዛ ይሆናል ዴፊኒሽኑ ፎርሙላው። ከዛ የዚህኛው ስታንዳርድ ዲቪዬሽን ይሄኛው ሚን ነው። ከዛ ስታንዳርድ ዲቪዬሽን የዚህኛው ስንት መጣልኝ? 2.3 ልበል። ኦኬ የዚህኛው 2.3 መጣልኝ። ኦኬ አሁን ተመሳሳይ ስራ ነው የምሰራው። ስለዚህ
ይሄኛው አሁን ደግሞ የሲቲ ሁለትን ልስራ። የሲቲ ሁለት የተሰጡኝ ቫልዩዎች 22 21 24 22 እና 20 ናቸው። ኦኬ ከዛም ምን አደርጋለሁኝ ከተሰጠኝ ቫልዩ ላይ ሚኑ ስንት ነው? 21.8 ነው አይደል? ስለዚህ 21.8 እቀንሳለሁኝ ማለት ነው። ስቀንስ ይሄንን ውጤት አገኛለሁ። ይሄንን ለሁሉም ቫልዩዎች እሰራለሁ። ከዛ ስኩዌር አደርጋቸዋለሁ። ስኩዌር ያረኩትን እደምረዋለሁ። ስደምረው 8.8 አገኛለሁ። ከዛ ስታንዳርድ ዲቪዬሽኑን ለማግኘት ምን አደርጋለሁ? ዌይት እዚህ ጋር አጠፋሁኝ እንዴ? ሰሙን አገኛለሁኝ። ሰሙን ከዛ ለስንት ነው የማካፍለው? ለ5 ማይነስ 1 ኦ ማይ ጋድ ስቱፒድ። ኦኬ ለ5.1 አካፍላለሁኝ። ከዛ እዚህ ጋር ስንት አገኛለሁኝ? 2.2 አገኛለሁኝ ማለት ነው። ከዛ የመጨረሻውን ሶስተኛውን ሲቲ ልስራ። ሶስተኛው ሲቲ ስንት ነው ዋጋው? ያለው ቫልዩ 32 27 35 24 እና 28 ናቸው ቫልዩዎቹ። ከዛ ከሚኑ ላይ ቀንሳለሁ። የሱ ሚን ስንት ነው? 29.2። ከዛ ከእያንዳንዱ ኦብዘርቬሽኑ ላይ ሚኑን ቀንሳለሁ። ለሁሉም ሰራውኝ። ከዛ ስኩዌር አረጋቸዋለሁ። ይሄን አገኛለሁ። ከዛ እደምረዋለሁ። ይሄን አገኛለሁ። ከዛ የደመርኩትን ለስታንዳርድ ዲቪዬሽኑ ምን አደርገዋለሁኝ? አካፍለዋለሁኝ። ይሄ ስንት ይሰጠኛል? 18.7 ይሰጠኛል ማለት ነው። አሁን ይሄን አገኘሁኝ። ምንድነው የተባልኩት? አሁን ወደ ጥያቄ ልመለስ። ጥያቄ ጋር ስመለስ እሺ የት ጋር ነው ጥያቄ? አሁን ሞስት ኮንሲስተንት የሆነ ወጥ የሆነ ቴምፕሬቸር ያለው የትኛው ሲቲ ነው የተባልኩት። ይሄንን ለማግኘት የእያንዳንዱን ሲቲ ቫሪያቢሊቲ ካልኩሌት አደርጋለሁ። የእያንዳንዱን ሲቲ ቫሪያቢሊቲ ደግሞ ካልኩሌት የማደርገው በምንድን ነው? ኮኤፊሽንት ኦፍ ቫሪዬሽን በመስራት ነው። የኮኤፊሽንት ኦፍ ቫሪዬሽን ፎርሙላ ምንድን ነው? ስታንዳርድ ዲቪዬሽን ኦቨር ሚን ይሆናል ማለት ነው። ሶ እዚህ ጋር መጣና ስታንዳርድ ዲቪዬሽንን ለሚን አካፍላለሁኝ ማለት ነው። ስታንዳርድ ዲቪዬሽን ኦቨር ሚን፣ ስታንዳርድ ዲቪዬሽን ኦቨር ሚን እሰራለሁኝ። ከዛ ይሄኛውን ከዛ በስንት አባዛዋለሁኝ? በ100 አባዛዋለሁኝ። ፐርሰንቱን ለማግኘት ማለት ነው። ፐርሰንቱን ለማግኘት ከዛ እነዚህን ውጤቶች ያገኛለሁ። የመጀመሪያው 10፣ ሁለተኛው 10.09፣ የመጨረሻው 64.04% ማለት ነው። አሁን ሞር ቫሪያቢሊቲ ያለው የትኛው ነው ብባል ኖሮ ሞር ቫሪያቢሊቲ ያለው ይሄኛው ነው። ሶስተኛው ሲቲ ነው። ሲቲ 3 ነው። ግን ሞር ኮንሲስታንት የሆነ ወጥ የሆነ አቋም ያለው ከተባልኩኝ ግን ትንሽ ቫልዩ ያለውን ነው የምመርጠው፣ የመጀመሪያው ሲቲ ማለት ነው። ሶ ለዚህኛው ጥያቄ ማለት ነው ወጥ የሆነ አቋም ያለው ሲቲ የትኛው ይሆናል ማለት ነው? የመጀመሪያው ይሆናል ማለት ነው። ያንን ከማለቴ በፊት የመጀመሪያውን አንዴ ማረጋገጥ እፈልጋለሁ የሰራሁትን። እሺ 23 ለመጀመሪያው ሲቲ ማለት ነው። አየሽ ተሸውጃለሁ እኔ። የመጀመሪያው ሲቲ ስታንዳርድ ዲቪዬሽኑ ስንት ነው? 60.25 60.55 ነው። ሚኔ እሺ የመጀመሪያውን እርግጠኛ ስላልሆንኩ ነው እኔ። የመጀመሪያው 12.5 ነው። ኦኬ ሶ የተስተካከለ ውጤት ይሄ ነው።
የመጀመሪያውን ስሰራ ካልኩሌሽኑን አባዝቸው ያካፈልኩበት ሮንግ ቁጥር ነበር ስታንዳርድ ዲቪዥኑን ለማግኘት ለዛ ነው የቀየርኩት እዚህ ጋር እኔ የመጀመሪያው ሲቲ ስንት ሚን አለው 23 ስታንዳርድ ዲቪዥኑ 12.5 ሁለተኛው ሚኑ 21.8 ስታንዳርድ ዲቪዥኑ 2.2 ሶስተኛው ሚኑ 29 ስታንዳርድ ዲቪዥኑ 18 የነዚህ ኮኤፊሺየንት ኦፍ ቫሪዬሽን ደግሞ ስንት ይመጣል የመጀመሪያው 54% ሁለተኛው 10% ሶስተኛው 64% ይሆናል ማለት ነው ከዚህ ዴታ ተነስተን ምን ትርጉም ይሰጣችኋል ስንባል የመጨረሻው ሲቲ ሞር ቫሪያቢሊቲ አለበት ይሄም ማለት ምን ማለት ነው በተለያየ ጊዜ የነበረው ቴምፕሬቸር በሶስተኛው ሲቲ ላይ ቫሪ ያደርግ ነበር ተለዋዋጭ ነበር ሶ ቫሪያቢሊቲው ሃይ ነው እንላለን ምክንያቱም ቫሪያቢሊቲ ኢንዴክሱ 64% ነው ኦኬ ከዛ ቀጥሎ ሞር ቫሪያቢሊቲ የነበረው ሲቲ ኤ ላይ ነው ከዛ የመጨረሻው ቫሪያቢሊቲ የነበረው ሲቲ 2 ላይ ነው ሶ በጥያቄው ኮንሲስተንት የሆነው ቴምፕሬቸር የት ጋር ነበረ ወይንም ወጥ ቴምፕሬቸር ሲያገኝ የነበረው የትኛው ከተማ ነው ሁለተኛው ከተማ ይሆናል ማለት ነው ስንት ነው ኮንሲስተንሲው አሚን ኮኤፊሺየንት ኦፍ ቫሪዬሽኑ 10 ይሆናል መጀመሪያ ላይ አሳስቸው ስለነበረ ነው ነንዬ የመጀመሪያው ሲቲ ነው ያልኩሽ ሳይው እርግጠኛ አልነበርኩም የመጀመሪያው ካልኩሌሽኔ ለመጀመሪያው ሲቲ ተበላሽቶ ነበር ለዛ ነው ሶ ጥያቄውን ስንመልስ ይሄኛው ሲቲ ኮንሲስተንት የሆነ ዴታ ወይንም ቴምፕሬቸር አለው እንላለን ሌላ ኢምፖርታንት የሆነ ሜዠርመንት ምንድነው ስታንዳርድ ስኮር ነው ወይንም ደግሞ ዜድ ስኮር እንላለን ስታንዳርድ ስኮር ሜዠር የሚያደርግልን ምንድነው if x is a measurement from distribution with mean x standard the end standard deviation s standard score በዴፊኒሽን መልክ ወይንም በፎርሙላ መልክ ሲቀመጥ x minus mean over standard deviation ለሳምፕል ከሆነ ለፖፑሌሽን ከሆነ ደግሞ x minus population mean over population standard deviation ይሆናል ማለት ነው እዚህ ጋር ኮኤፊሺየንት ኦፍ ቫሪዬሽን ስንሰራ እንዳለ ቫልዩዎቹን ነው ኮንሲደር አድርገን እዚህ ዴታ ሴት ውስጥ ይሄን ያህል ቫሪያንስ አለ ሪላቲቭ ቫሪያንስ አለ ነበር ስንል የነበረው በስታንዳርድ ስኮር ግን አንዲት ሲንግል ቫልዩን እንወስድና ማለት ነው አንዲት ዩኒትን እንወስድና ከተሰጠው ስታንዳርድ ዲቪዬሽን እና ከተሰጠው ሚን አንፃር እቺ ዩኒት ይሄን ያህል ስኮር አድርጋለች ይሄን ያህል ውጤት ወይ ይሄን ያህል ከሚኑ ይሄን ያህል ርቀት ላይ ትገኛለች የሚለውን ነገር ለመናገር የምንጠቀምበት አንድ ሜዠርመንት ነው ነኔ በምሳሌ እኔ አሁን አሪፍ ምሳሌ ነው ባይዘው ሁለት ሴክሽኖች አሉ ሁለት ክላሶች አሉ የተማሪ ክላሶች ተባለን አሁን ሚናቸው የሚን ውጤታቸው ተሰጠን አንድ ፈተና ተሰጣቸው ስታቲስቲክስ ትምህርት ፈተና ያገኙት ውጤት ስንት ነው የመጀመሪያው ክላስ ላይ ያሉ ተማሪዎች ሚን ስኮራቸው 78 ነው ያመጡት በአማካኝ ሁለተኛው ላይ 90 ነው በአማካኝ ያመጡት ስታንዳርድ ዲቪዬሽኑ የማርካቸው ስታንዳርድ ዲቪዬሽን ካልኩሌት ሲደረግ የመጀመሪያው ክላስ ላይ ያለው 6 ነው የሁለተኛው ክላስ ስታንዳርድ ዲቪዬሽን 5 ነው ኦኬ ዘን አንድ ተማሪ አለ ስታንዳርድ ሴክሽን ኤ ላይ ሴክሽን 1 ላይ ኤ የሚባል ተማሪ አለ ያገኘው 90 ነው ቢ የሚባል ተማሪ ደግሞ ሴክሽን 2 ላይ ያለ ያገኘው ውጤት 95 ነው ሪላቲቭሊ ካለው ውጤት የተማሪ ውጤት አንፃር የትኛው ተማሪ ነው የተሻለ ውጤት ያስመዘገበው ተብለን ብንጠየቅ እንዴት ነው ካልኩሌት የምናደርገው ይሄንንና ይሄን የሚመስሉ ጥያቄዎች እንዲህ ፍለፊት ካየናቸው ስቱደንት ቢ ስንት ነው ያመጣው 95 ስቱደንት ኤ ስንት ነው ያመጣው 90 አይደል ሶ ስቱደንት ቢ ከስቱደንት ኤ ትልቅ ውጤት ነው ያመጣው ግን ከክላሱ ተማሪ አንፃር ከሚማሩበት ክፍል የተማሪዎች ውጤት አንፃር ግን የትኛው ነው የተሻለ ውጤት ያለው ብለን ስንጠይቅ ምን ካልኩሌት እናደርጋለን ስታንዳርድ ስኮር ወይንም ዜድ ስኮር ካልኩሌት እናደርጋለን
ካልኩሌሽን ፎርሙላችን ምንድነው? ከተሰጠን ኤክስ ውጤት ላይ ሚናችንን ቀንሰን ለስታንዳርድ ዲቪዬሽን እናካፍላለን። የተሰጠን አሁን የስቱደንት ኤን እንስራ። ስቱደንት ኤ ስኮሩ 90 ነው ያገኘው ስኮር። የክላሱ ሚን ግን 78 ነው። ስታንዳርድ ዲቪዬሽኑ 6 ነው። ስለዚህ ሚን ስኮሩ 2 ስታንዳርድ ስኮሩ 2 ነው። የስቱደንት ቢ የሴክሽን አቬሬጁ 90 ነው። እሱ ያገኘው 95 ነው። ሶ ከ95 ሲቀነስ 90 ኦቨር ስታንዳርድ ዲቪዬሽኑ 5 ነው። ከ95 ሲቀነስ 90 5 ኦቨር 5 1 ነው። ስታንዳርድ ስኮሩ 1 ነው። ዘን ስታንዳርድ ስኮራቸውን ስናይ ስቱደንት ኤ ከስቱደንት ቢ ይበልጣል። ሶ ከዚህ ምን ኮንክሉድ እናደርጋለን? ስታንዳርድ ከተማሪዎቹ አጠቃላይ ውጤት አንጻር እና ካለው ስታንዳርድ ዲቪዬሽን አንጻር ተማሪዎች ከአማካኝ ውጤቱ ተማሪዎች ያመጡት ውጤት ካለው ርቀት አንጻር which is እዚህ ጋር 6 እዚህ ጋር 5 ማለት ነው ኮምፔር ሲደረግ ስቱደንት ኤ ከስቱደንት ቢ የተሻለ ውጤት አምጥቷል ብለን መናገር እንችላለን ማለት ነው። ስቱደንት ኤ ኢቨን 90 እንኳን ቢሆን ያመጣው ከሚማርበት ትምህርት አንጻር ግን ከሚማርበት ክላስ አንጻር ግን እነሱ ካመጡት አቨሬጅ ውጤት አንጻር ከስቱደንት ቢ የተሻለ ፐርፎርም አድርጓል። ሶ ይሄ አንዱ የስታንዳርድ ስኮር ለዛ ይጠቅማል ማለት ነው። አሁን ሌላ ጥያቄ ተሰጠን። two groups of people were trained to perform certain task ሁለት ግሩፖች ተሰለጠኑ አንድ ስራ እንዲሰሩ። ዘን የትኛው ግሩፕ ነው የተሻለ በፍጥነት ስራውን የሰራው ተብሎ ዴታ ሲወሰድ የመጀመሪያው ግሩፕ ያንን ስራ የሰሩት በ10.4 ሚን ታይም ነው ወይም ደግሞ ሚን ላይክ አርትሜቲክ ሚኑ የወሰደባቸው ጊዜ 10.4 ደቂቃ ነው። ግሩፕ 2 ደግሞ 11.9 ደቂቃ ነው በአማካኝ የወሰደባቸው። ስታንዳርድ ዲቪዬሽኑ ላይክ አሁንም የእያንዳንዱ ሰው ስራ ከሚን ቫልዩ አንጻር ምን ያክል ልዩነት አለው ሲባል ይሄኛው 1.2 ነው፣ ይሄኛው 1.3 ደቂቃ ነው። ሶ ይሄን ዴታ ተሰጠንና which group is more consistent in performance ተባልን። ከዛ ሁለተኛው ጥያቄ ደግሞ suppose person A ከግሩፕ 1 በ9.2 ቢሰራ and suppose person B ከግሩፕ 2 በ9.3 ስራውን ቢጨርስ የትኛው ሰው ነው የተሻለ በፍጥነት የሰራው? ፐርሰን ኤ ነው ፐርሰን ቢ ነው ተባለ። አሁን በዚህ አይነት ሴናሪዮ የትኛውን ፎርሙላ ነው የምንጠቀመው? አሁን ስለ ኮንሲስተንሲ ስለ ቫሪያቢሊቲ ስንጠይቅ የትኛውን ነው የምንጠቀመው? ኮኤፊሽንት ኦፍ ቫሪዬሽን አይደል? የሁለቱን ግሩፖች ኮኤፊሽንት ኦፍ ቫሪዬሽን ሪላቲቭ ቫሪዬሽን ካወጣን በኋላ የሚበልጠውን ወይም የሚያንሰውን እንደ ጥያቄው ጸባይ እንናገራለን። አዘርዋይስ ደግሞ የአንድን ሰው የሁለትን ሰው ሲንግል ዩኒቶችን ማለት ነው ፐርፎርማንስ ከሆነ እንድናወዳድር የተጠየቅነው ስታንዳርድ ስኮር ካልኩሌት እናደርጋለን ማለት ነው። ሶ ለመጀመሪያው ጥያቄ ምንድነው የምንሰራው? ኮኤፊሽንት ኦፍ ቫሪዬሽን። ኮኤፊሽንት ኦፍ ቫሪዬሽን ፎርሙላ ምንድነው? ስታንዳርድ ዲቪዬሽን ኦቨር ሚን ታይምስ 100 አይደል? ስለዚህ 1.2 ሲካፈል በ10.4 ሲባዛ በመቶ የመጀመሪያው 11.54 ይመጣል የመጀመሪያው ግሩፕ። የሁለተኛው ግሩፕ በተመሳሳይ ፎርሙላ 10.92 ይመጣል። አሁን የትኛው ጋር ነው ቫሪያቢሊቲ ያለው ልዩነት ያለው ስንል ትልቁን ቁጥር እንወስዳለን። ሶ ቫሪያቢሊቲ እዚህ ጋር አለ ማለት ኮንሲስተንሲ ወጥነት ደግሞ የቱ ጋር አለ? ሁለተኛው ላይ አለ። ጥያቄው ምንድነው የሚለን? ሞር ኮንሲስተንት ፐርፎርማንስ ያለው የትኛው ጋር ነው የሚለን። ስለዚህ ሞር ኮንሲስተንት የቱ ጋር አለ? ግሩፕ 2 ጋር አለ ማለት ነው። አሁን ሁለት ሰዎችን ወሰድን። አንደኛው በ9.2 አንደኛው በ9.3 ሰራ። ሚኒት ስራቸውን ጨረሱ። የትኛው ነው ፈጣን ሰው ተባለን? ከሚሰሩበት ግሩፕ አንጻር። ኦኬ እንደዛ ከሆነ ደግሞ ማንን ነው ካልኩሌት የምናደርገው? ስታንዳርድ ስኮር።
የስታንዳርድ ስኮር ወይም የዜድ ስኮር ፎርሙላ ምንድነው? ከተሰጠን ቫሪያብል ላይ ሚኑን ቀንሰን ውጤቱን በስታንዳርድ ዲቪዬሽን እናካፍላለን። መጀመሪያ 9.2 ተሰጠን፣ ሚኑ 10.4 ነው። ስታንዳርድ ዲቪዬሽን 1.2 ስንት ይሆናል? -1 ይሆናል። ሁለተኛው ተመሳሳይ ፎርሙላ ስንት ይሆናል? -2 ይሆናል ማለት ነው። -2 ከሆነ በኋላ አሁን የትኛው ይበልጣል? -1 ይበልጣል ወይንስ -2 ይበልጣል ብለን ስንጠይቅ ይሄኛው ትልቅ ነው። -1 ትልቅ ነው፣ -2 ትልቅ ነው። ሶ ከወሰደባቸው ጊዜ አንጻር ወይንም ደግሞ ካጠፉት ጊዜ አንጻር child B is faster because the time taken by child B is 2 standard deviation shorter than the average time taken by group 2, while child A is only 1 standard deviation shorter than the average time taken by group 1. So በኔጌቲቭ ሳይዱ ስናይ -2 ከ-1 ይበልጣል አይደል? ሶ ያንሳል። -2 ከ-1 ያንሳል። -1 ከ-2 ይበልጣል። ሶ ትልቅ ጊዜ የወሰደበት ግሩፕ ኤ ላይ ያለው ልጅ ነው which is 9.2 ሚኒት የወሰደበት ማለት ነው። ትንሽ ጊዜ የወሰደበት ደግሞ የትኛው ነው? ሁለተኛው ላይ ያለው ልጅ ነው። አሁን ጥያቄው ምንድነው? ፈጣኑ የትኛው ነው? ፈጣን ምንድነው? ትንሽ ሰዓት የወሰደበት አይደል? ትንሽ ሰዓት የወሰደበት ከሁለቱ ትንሹን ቫልዩ ነው የምንመርጠው፣ ይሄንን ማለት ነው። ሶ ቻይልድ ቢ ፈጣኑ ነበረ ብለን እናስቀምጣለን ማለት ነው። ሶ ይሄ ሌላ እነዚህ ወሳኞቹ ስታንዳርድ ዲቪዬሽንን የምንጠቀምባቸው ሞመንቶች ይሆናሉ። ሌላው ቅድም እዚህ ጋር የዘለልነው ቴረም ነው። ይሄ ቴረም ምንድነው የሚለን? ሚን እና ስታንዳርድ ዲቪዬሽን ቢኖረን ኦኬ፣ ሚን እና ስታንዳርድ ዲቪዬሽን ቢኖረን እና በሚናችን እና በስታንዳርድ ዲቪዬሽናችን መካከል በስታንዳርድ ዲቪዬሽናችን ላይ ተመሳሳይ ቁጥር ስንቀንስ እና ስንጨምር የሚኖረን ሬንጅ ኖ ማተር ዋት የሚሰጥ ያለን ዴታ ቫሪያብል ቢሆን የተለያየ ቢሆን በአብዛኛው ግን ያሉን ዴታ ሴቶች በዚህ ሬንጅ ውስጥ ያርፋሉ ነው። ቅድም እዚህ ጋር ያልነው ነገር በአብዛኛው ማለት ነው። ቅድም እዚህ ጋር ፕሩፍ ያደረኩልሽ እዚህ ጋር ስታንዳርድ ዲቪዬሽን ከሚኔ ላይ ስታንዳርድ ዲቪዬሽንን ቀንሼ እና ጨምሬ የሚኖረኝ ሬንጅ ላይ አትሊስት 68% ዴታ ሴት ያርፋል። በሁለት ካባዛውት ስታንዳርድ ዲቪዬሽንን 95% ያርፋል። በሶስት ካባዛውት ኦልሞስት 99% ዴታ ሴቴ በዚህ ሬንጅ ውስጥ ይወድቃል። ይሄንን ወደ ፎርሙላ ስቀይረው እንዲህ አድርጌ አመጣዋለሁ ማለት ነው። ሶ አትሊስት በዚህ ሬንጅ ውስጥ ያሉኝ ዴታ ሴቶች የሚወድቁ ከሆነ ፐርሰንታይሉን ለማወቅ ምን አይነት ፎርሙላ እጠቀማለሁ? 1-1/k² ፎርሙላ እጠቀማለሁ ቢትዊን ዶስ ሬንጅስ የሚያርፉትን ዴታዎች ለማግኘት። አውት ኦፍ ዶስ ሬንጅስ ያሉትን ዴታዎች ደግሞ ለማወቅ 1/k² እጠቀማለሁ። ኬ ምንድናት? ኮንስታንት። በዚህ ጊዜ 3 በዚህ ጊዜ 2 ማለት ነው። በምሳሌ ሚኔ 50 ነው ተባለ። ስታንዳርድ ዲቪዬሽኔ 6 ነው። ኦኬ ሶ what percent of the numbers are between 38 and 62 and 32 and 68? ሚኔ ይሄን ያህል ሆኖ ስታንዳርድ ዲቪዬሽን ይሄን ያህል ሆኖ ከ38 እና ከ62 መካከል ምን ያክል ፐርሰንት ያለው ዴታ ሴት ሊኖረኝ ይችላል የሚል ጥያቄ መጣልኝ። እንደዚህ አይነት ጥያቄ ከመጣልኝ ቀጥታ ምን አይነት ፎርሙላ ውስጥ ነው የምገባው? ይሄን ያክል እንደዚህ አይነት ፎርሙላ ውስጥ ነው የምገባው። ሶ መጀመሪያ ይሄንን ይው ከሚኔ ላይ -xs ኤንድ ከሚኔ ላይ +xs እዚህ ውስጥ ዴታዎቼ በሙሉ ያርፋሉ። ሶ
እዚህ ውስጥ ዴታ ሴቶች የሚያርፉ ከሆነ ሶ ምን ያክል ፐርሰንቱ ነው እዚህ ውስጥ የሚያርፈው ዴታ ካለኝ ከቶታሌ የሚለውን ነው የምመልሰው። አሁን 50 ነው ወስዳለሁ። 50 ሚኔ ነው የተሰጠኝ ዴታ 38 እና 62 ነው። ሶ የመጀመሪያ ስራዬ ምንድነው? ከ50 ላይ ሲቀነስ 38 ማድረግ ነው። ስንት ይሆናል? 12 ታገኛለሁ። ጥሩ። አሁን ከትልቁ ላይ ከ62 ላይ ነው ከ62 ላይ ሲቀነስ 50 ላለው ሚኔን እቀንሳለሁ። ስንት አገኛለሁ? 12። ሶ በጣም ጥሩ። ስለዚህ የመጀመሪያው አሁን የምሰራው ማለት ከሚን ማይነስ ኬ ታይምስ ስታንዳርድ ዲቪዬሽን ነው። ሬንጆች የዴታ ሬንጅ ይሄ ነው። ከሚን ፕላስ በዚህ መካከል ኬ ታይምስ ስታንዳርድ ዲቪዬሽን በዚህ ርቀት መካከል ምን ያክል ዴታ ይሰፍርልኛል የሚለውን ለማወቅ ነው። በፐርሰንት ለመግለጽ ነው የፈለኩት። ሶ ሚን ማይነስ 12 ቱ ሚን ፕላስ 12 ነው የተጠየቅኩት። ምክንያቱም ከ50 ላይ 38ን ስቀንስ ይሄ ማለት ስንት ይሰጠኛል? ከ50 ሲቀነስ 12 እኩል ይሆናል 38 ከ50 ፕላስ 12 62 ይሰጠኛል። ሶ በዚህ መካከል በ38 እና በ62 መካከል ምን ያክል ፐርሰንት ኦፍ ዴታ አለ የሚለውን ስለተጠየቅኩኝ ሶ ዲፈረንሳቸውን ደግሞ ከ50 ላይ ቀንሼ እና ደምሬ 12 መሆኑን ስላወቅኩኝ ይሄንን 12 ይዤ ወደ ድሮ ፎርም ላይ ወደዚህ እመጣለሁ ማለት ነው። ሶ ኬኤስዲ ወይም ደግሞ ኬኤስ ስንት ይሆናል? በዚህ ኬዝ 12 ይሆናል ማለት ነው። ይቺ ቫሪያብል 12 ትሆናለች ይቺ ማለት ናት። ሶ ኬኤስኤ ስንት ሆነ? 12 ሆነ። ኬኤስኤ 12 ከሆነ ማለት ኬ ማለት አንድ ኮንስታንት ነው። ኤስ ማለት ደግሞ ስታንዳርድ ዲቪዬሽን ማለት ነው። ሶ ኬ ታይምስ ኤስ 12 ሆነ ማለት ኮንስታንቴ ስንት ይሆናል ብዬ ጠይቃለሁ። ኦኬ ስታንዳርድ ዲቪዬሽን ኦልሞስት ተሰጥቶኛል 6 ነው አይደል? ስለዚህ 12 እኩል ይሆናል ኬ ታይምስ 6 ማለት ነው። ከዛ ኦቨር 6 ኦቨር 6 ሳደርግ ኬ ማለት 12 ሲካፈል ለ6 ይሆናል። ይሄ ማለት 2 ይሆናል። ኮንስታንቴ ስንት ናት? ኮንስታንቴ እዚህ ጋር የተባዛበት ርቀት እዚህ ጋር ያለችው ርቀት 2 ናት ማለት ነው። 2 ናት። አሁን ኬን አገኘሁኝ። ሶ ኬ 2 ናት። ኬን ካገኘሁኝ አሁን ፐርሰንቱን ለማወቅ የትኛውን ፎርሙላ እጠቀማለሁኝ? 1 ኦቨር ኬ ስኩዌር ፎርሙላን እጠቀማለሁኝ ማለት ነው። ኬ ስንት ናት? 2። ኬ ስኩዌር ስንት ይሆናል? 4 አይደል? ስለዚህ 1 ኦቨር 4 ስንት ይሆናል? 1 ኦቨር 4 0.25 ይሆናል። ኦኬ ከዛ ምንድነው ፎርሙላ የሚለው 1 ማይነስ 0.25 ይሆናል ማለት ነው። ይሄ ማለት ስንት ይሰጠኛል? 0.75 ይሰጠኛል ማለት ነው። በመቶ ባባዛው ወደ ፐርሰንት ለመቀየር ይሄ ስንት ይሰጠኛል? 75% ይሰጠኛል ማለት ነው። አሁን ይሄን ፎርሙላ ተጠቅሜ ኬን አገኘው። ኬን ካገኘሁኝ በኋላ ኬን ለማግኘት ነው ያንን ሁላ ሄድ ነው። ኬን ካገኘሁኝ በኋላ 1 ኦቨር ኬ ስኩዌር ምን ያክል ፐርሰንት ኦፍ ዴታ በዚህ ሬንጅ ውስጥ እንደሚያሰፍር ወይንም እንደሚገኝ ይነግረኛል። ሶ ኬ 2 ናት። ስለዚህ 75% ኦፍ ማይ ዴታ በ38 እና በ62 መካከል ይገኛል ማለት ነው። ኦኬ ሶ አሁን አገኘ ነው ማለት ነው። አወቅ ነው ያ ይሆናል። አሁን ሁለተኛው ጥያቄ ከ38 እና ከ62 መካከል ነው የተባልኩት አይደል?
ተመሳሳይ ከ32 እና ከ68 መካከል ምን ያክል ዴታ ይኖረኛል ተብዬ ብጠየቅስ? ስቲል አንድ አይነት ስራ ነው የምሰራው። እዚህ ጋር ምን አደርጋለሁ? እሺ ይሄን ላውርደው። ተመሳሳይ ስራ ነው የምሰራው። አሁንም መጀመሪያ ፎርሙላዬን ይይዛለሁ። የተጠየቅኩት እላለሁ ከሚን ማይነስ ኬ ታይምስ ስታንዳርድ ዲቪዬሽን ቱ ሚን ፕላስ ኬ ታይምስ ስታንዳርድ ዲቪዬሽን ምን ያክል ዴታ እንዳለን የተጠየቅኩት። ሚኔን አውቀዋለሁ 50 ነው። ኦኬ ከዛ የተጠየቅኩት በ32 እና ሁለተኛው ጥያቄ በ32 እና ቱ 50 ፕላስ ስንት 68 መካከል ያለውን የዴታ መጠን እንድናገር ነው የተጠየቅኩት። ሶ እሱን ከሆነ የተጠየቅኩት ከሚኔ ላይ ከ50 ላይ 32ን እቀንሳለሁ። ስንት ይሰጠኛል? 12 ይሰጠኛል። ኦኬ ከ50 ነው 18 ይሰጠኛል። ሶ ከ50 ሲደመር አሁንም ከ68 ሲቀነስ 50 አላለሁኝ። እዚህ ጋም 18 አገኛለሁኝ። በሁለቱ መካከል ያለው ልዩነት 18 ነው። ዲፈረንስ ነው እያወጣ ያለሁት። ሶ 18 ነው። ይሄ ማለት ምን ማለት ነው? ኬኤስ ማለት ነው። ኬኤስ 18 ይሆናል። ኬኤስ 18 ከሆነ በኤስ ፋንታ ማንን እከታለሁኝ? ስታንዳርድ ዲቪዬሽንን 6ን እከታለሁኝ። ይሄንን ስከት ስንትን አገኛለሁኝ? ኬን አገኛለሁ። ኬ በዚህ ጊዜ ስንት ትሆናለች? 3 ትሆናለች። ሶ በዚህ ርቀት ላይ ስንት ዴታ ይሰፍራል ከተባልኩኝ 1 ማይነስ 1 ኦቨር 3 ታይምስ 3 ስኩዌር ስለሆነ 3 ታይምስ 3 ልበለው ይሄ ይሆናል ማለት ነው። ስለዚህ 1 ኦቨር 9 1 ኦቨር 9ን 1 ሲካፈል ለ9 እኩል ይሆናል ይሄን ያክል ይሆናል። 0.11 ከ1 ሲቀነስ ከ1 ሲቀነስ 0.11 89 ይሆናል። በመቶ ሲባዛ ይሄ ስንት ይሰጠኛል? 89% ኦፍ ዴታዬ የት ጋ ይወድቃል? ከ32 እና ከ68 መካከል ይወድቃል እላለሁ ማለት ነው። ስለዚህ አሰራሩ ይሄ ነው። ኬን ካገኘሁኝ ከዛ ውጪስ አሁን ይሄኛው ፎርሙላ የሚነግረኝ በሁለቱ መካከል ምን ያክል ዴታ ሴት ያርፋል የሚለውን ነው። ከዚህ ውጪስ ምን ያክል ዴታ ሴት ያርፋል ስል ይችኛዋን ፎርሙላ እጠቀማለሁኝ። አሁን በመጀመሪያው ኬዝ ከ38 እና ከ62 ውጪ ወይንም ከ68 ያነሰ ከ62 የበለጠ ምን ያክል ዴታ ይኖረኛል ስል 1 ኦቨር ኬ ስኩዌር ላለው ኬ ስንት ናት? 2 1 ኦቨር ኬ ስኩዌር 0.25 ሲባዛ በመቶ 25% ይሰጠኛል ማለት ነው። በዛ ጊዜ ደግሞ ስንት ነው የሚኖረኝ ማለት ነው? 11% ይሆናል ማለት ነው። ከ89 ከመቶ ላይ 89ንም መቀነስ እችላለሁ። 11% ይሆናል ማለት ነው። ይሄ ሌላኛው ስታንዳርድ ዲቪዬሽን ፕሮፐርቲ ይሆናል።